የተባሉ በንፋስ ስልክ ላፍቶ ክፍለ ከተማም የወረዳ 3 አስተዳደር የግንባታ ፈቃድ ጽፈት ቤት ኃላፊ ለተገልጋይ ህገወጥ የግንባታ ፈቃድ ለመስጠት 140 ሺህ ብር ሲቀበሉ እጅ ከፍንጅ በቁጥጥር ስር መዋላቸው ተገልጿል። ባለጉዳዩ ለከንቲባ ጽፈት ቤትና ለአዲስ አበባ ፖሊስ ኮሚሽን ባደረሰው ጥቆማ ከህብረተሰቡ ጋር በመተባበር በተደረገ ክትትል የጽህፈት ቤቱ ኃላፊው ገንዘቡን ሲቀበሉ በቁጥጥር ስር መዋላቸውን በንፋስ ስልክ ላፍቶ ክፍለ ከተማ የወንጀል ክትትል ኃላፊ ኮማንደር አወሉ አህመድ ተናግረዋል። ጥቆማውን ያደረሱን ግለሰቦች ያመሰገነው ፖሊስ ህብረተሰቡ ህጋዊ ለሆነ አገልግሎት ጉቦ መሰል እጅ መንሻ የሚጠይቁ በመንግስት መዋቅር ላይ ያሉ አካላትን በማጋለጥና ጥቆማ በመስጠት ግዴታውን እንዲወጣ የከተማ አስተዳደሩ ጥሪውን አቅርቧል። መረጃውን ያደረሰን የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት ነው። ልትከለክል ነው። አሜሪካ ባጨቃጫቂው የህዳሴ ግድብ ግንባታ ምክንያት ለኢትዮጵያ ለመስጠት አቅዳ የነበረውን ወደ 100 ሚሊዮን ዶላር የሚጠጋ የእርዳታ ገንዘብ ልትከለክል መሆኑ ተነግሯል። አሜሪካ ከዚህ ውሳኔ ደረሰችው ኢትዮጵያ የዳሴ ግድብ ግንባታን በተመለከተ ከሱዳንና ግብጽ ጋር ከስምምነት ሳትደርስ የግድቡን ውሃ ሙሌት በማስጀመሯ መሆኑን የአሜሪካ መንግስት ምንጭ ለሬውተርስ ተናግሯል። እስከ 100 ሚሊዮን የአሜሪካ ዶላር ቅነሳ ሊደረግ ይችላል ሲሉ የአሜሪካ የኮንግረስ አባል ለሬውተርስ ተናግረዋል። ዩናይትድ ስቴትስ ከዚህ ቀደም በተደጋጋሚ የግድቡ ደህንነት ሁኔታዎች ሳይጠኑ የውሃ ሙሌት መጀመር የለበትም የሚል አቋም ይዛ እንደነበር ይህ የኮንግረስ አባል አስተውቀዋል። ከዚህ ቀደም ፎሬን ፖሊሲ የተባለው መጽሔትም አሜሪካ ለኢትዮጵያ ለመስጠት የመደበችውን 130 ሚሊዮን ዶላር ለመስጠት መወሰኗን የውስጥ ምንጮቹን ጠቅሶ ከቀናት በፊት ዘግቦ ነበር። መጽሔቱ አሜሪካ ለደረሰችበት ለዚህ እርዳታ ገንዘብ ውገዳ ውሳኔ ምክንያቱ ኢትዮጵያ በአባይ ወንዝ ላይ እየገነባች ካለው የታላቁ ህዳሴ ግድብ ጋር ተያይዞ እንደሆነ በዘገባው አስነብቧል። በሌላ በኩል በአሜሪካ የኢትዮጵያ አምባሳደር የሆኑት አቶ ፍጹም አረጋ አሜሪካ ለኢትዮጵያ ለተሰጠ አቅዳው የነበረው የገንዘብ ድጋፍ እንዳይሰጥ የተደረገው በጊዜያዊነት ነው ሲሉ በትዊተር ገጻቸው ላይ አስፍረውም ነበር። አምባሳደሩ በማህበራዊ ሚዲያ ገጾቻቸው ላይ እንዳሰፈሩት የገንዘብ ድጋፉ የተያዘው ለአጭር ጊዜ መሆኑን ከሚመለከታቸው የአሜሪካ መንግስት ኃላፊዎች እንደተረዱም ጠቅሰው ነበር። አምባሳደር ፍጹም አሜሪካ ለኢትዮጵያ የመደበችው 130 ሚሊዮን ዶላር እንዳይሰጥ መወሰኗ ከተሰማ በኋላ ስለ ጉዳዩ ማብራሪያ እንዲሰጣቸው መጠየቃቸውን ገልጸው የነበረ ሲሆን በዚሁ መሰረት ነው ገንዘቡ በጊዜያዊነት እንዳይሰጥ መደረጉን እንደተረዱ ያመለከቱት። ግብጽ የአባይ ውሃ መጠን ይቀንስብኛል በሚል ስጋት ኢትዮጵያ እያካሄደች ያለችውን የህዳሴ ግድብ ግንባታ ስትቃወም መቆየቷም የሚታወስ ነው። ኢትዮጵያ በበኩሏ ግንባታው የአገሪቱ ዜጎች የሚፈልጉትን የኃይል መጠን ለማቅረብ የማደርገው ጥረት ነውም ትላለች። የህዳሴ ግድብ ግንባታ ተጠናቆ ግድቡ በሙሉ አቅሙ ኃይል ማመንጨት ሲጀምር እስከ 65 ሚሊዮን ኢትዮጵያውያን የኤሌክትሪክ አገልግሎት እንዲያገኙ ያስችላል ነው የተባለው። በኦሮሚያና አፋር ክልሎች በአዋሽ ተፋሰስ ውስጥ በሚገኙ አካባቢዎች የጎርፍ አደጋ አጋጠመ። በኦሮሚያና አፋር ክልሎች በአዋሽ ተፋሰስ በሚገኙ አካባቢዎች የጎርፍ አደጋ ማጋጠሙን የአዋሽ ተፋሰስ ልማት ጽህፈት ቤት አስታውቋል። በኦሮሚያ ክልልና በአፋር ክልሎች በቅርብ ሳምንታት በተከሰቱ ጎርፎች በርካቶች ከአካባቢያቸው መፈናቀላቸው የሚታወስ ነው። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ዳዋይሉ ወረዳ፣ ምዕራብ ሸዋ ዞን ከፊል ኤጀሬ ወረዳ፣ ምስራቅ ሸዋ ዞን ሊበርቦራ አዳማ ከፊል ፈንታሌ ወረዳዎችና መታራ ከተማ የጎርፍ አደጋው አጋጥሟል። በተመሳሳይ በአፋር ክልል አሚባራ ወረዳ፣ አሳይታ፣ ዱብቲ፣ ገላሉ፣ ልዋኔና ፋምቦ ወረዳዎች የጎርፍ አደጋ ማጋጠሙን የአዋሽ ተፋሰስ ልማት ጽህፈት ቤት ኃላፊ አቶ አበጀ መንገሻ ተናግረዋል። በአካባቢዎቹ የጎርፍ አደጋው ከመከሰቱ አስቀድሞ ለመከላከል በበጋ ወራት የወንዙን መሸከም አቅም የማስፋት ስራዎችና የጎርፍ መከላከያ ግብዓቶች መከናወናቸውን የተነገረው በክረምት ወቅትም በሰው ኃይል ጭምር የመከላከል ስራ ሲሰራ ቢቆይም የክረምቱ ዝናብ ክብደት እያየለ በመምጣቱና የግድቦች ውሃ ሙሌት ከአቅም በላይ መሆኑን ተከትሎ በተፋሰሱ በሚገኙ አካባቢዎች የጎርፍ አደጋ እየተከሰተ መሆኑ ተነግሯል። በዚሁ ጊዜ ካጋጠመው የጎርፍ አደጋ ለሚወጡ የህብረተሰብ ክፍሎችም ድጋፍ እየተደረገ መሆኑን ኃላፊው ጨምረው አስታውቋል። የጎርፍ አደጋው ከተከሰተ በኋላ በቅድሚያ የሰው ህይወት የማዳን ስራ ከክልሎች ብሎም ከዞንና ወረዳ አመራሮች ጋር እየተከናወነም ይገኛል ነው የተባለው። የክረምቱ የዝናብ ክብደት አሁንም ተጠናክሮ እንደሚቀጥል የሜቴዎሮሎጂ መረጃዎች እንደሚያመለክቱ የገለጹት ኃላፊው በአዋሽ ወንዝ ገባሮችና በዋናው በአዋሽ ወንዝ የሚገኙ ዜጎችን ከአካባቢዎቹ ማውጣት እንደሚገባም ተናግረዋል። በጎርፉ ምክንያት ከአካባቢዎቹ ለተፈናቀሉ ዜጎችም
የክልል መንግስታትና የፌደራል መንግስት ድጋፍ እያደረጉ እንደሚገኝ ተገለጸ ሲሆን ለኮሮና ቫይረስ እንዳይጋለጡም በጥንቃቄ እየተሰራ መሆኑን ተጠቁሟል። በዘላቂነትም ችግሩን ለመቅረፍ በአካባቢው የሚከሰተውን የጎርፍ አደጋ መከላከል እንዲቻል በአሽ ተፋሰስ ልማት ጽህፈት ቤት የተሰሩ ጥናቶችን ወደ ተግበራ መቀየሩ ትኩረት እንደሚሰጠው ተገልጿል። ባለፉት 27 ዓመታት በፖለቲካ አመራሩና ኢኮኖሚውን ሲመሩት በነበሩት አካላት መካከል የነበረው ሽርክና ጫፍ የደረሰ እንደነበርና በሀገሪቱም ፍትሃዊ የሀብት ክፍፍል እንዳልነበር የኢኮኖሚክስና የፖለቲካል ሳይንስ ምሁሩ አቶ ሰንሰገድ አሰፋ አስታወቁ። አቶ ሰንሰገድ እንዳሉት ጉሃት ሀገሪቱን በበላይነት ሲመራ በቆየበት ወቅት የሀገሪቱ ምጣኔ ሀብት እድገት በወቅቱ ከነበረው የምጣኔ ሀብት እድገት አጠቃላይ ሀገራዊ የሆነው ምርትና አገልግሎት ላይ አድጓል። እድገቱ ግን ጤናማ ያልነበረ የኩል ተጠቃሚነትን በማያረጋግጥ የኩል መሪ ያልተገዛ ሀገሪቱ ያመረተችው ምርት ለዜጎቿ ፍትሃዊ በሆነ መንገድ እኩል ተደራሽ ማድረግ ያላስቻለ ሁሉም በሰራው ልክና በሚገባው መጠን ተጠቃሚ መሆን ያልቻለበትና ፍትሃዊ የሀብት ክፍፍል ያልነበረበት ነው ብለዋል። ኢትዮጵያ ውስጥ ላለፉት 210 ዓመታት በኢኮኖሚው መስክ ፍትሃዊነት ፈጽሞ እንዳልነበር ያመለከቱት አቶ ሰንሰገድ ለዚህ ዋነኛው ምክንያት በፖለቲካ አመራር ላይ በነበሩና ኢኮኖሚውን ሲመሩት በነበሩ አካላት መካከል የነበረው ሽርክና ጫፍ የደረሰ ስለነበር እንደሆነም አመልክተዋል። እንደ አቶ ሰንሰገድ ገለጻ የተለያዩ ትልልቅና ግዙፍ ፕሮጀክቶች በአንድ ባለሀብት ስም ይከፈቱና የመንግስት ባለስልጣናት ደግሞ ከጀርባቸው ሆነው በድብቅ የጋራ ተጠቃሚ ይሆናሉ። ይህ በሁለቱ አካላት መካከል የነበረው ሽርክና ዋነኛ ማሳያ ነው ያሉት ባለስልጣናቱና የግል ባለሀብቱ ባልተገባ መልኩ በመደጋገፍ ያልተገባ ጥቅም ተጋሪ የሆኑበት ሁኔታም ገዝፎ ታይቷል ብለዋል። እንደሚታወቀው ባለስልጣን ማለት ህግ አውጪ ሲሆን ባለሀብቱ ደግሞ በወጣለት ህግና በተሰመረለት መንገድ የሚሄድ ማለት ሲሆን ይሁን እንጂ ባለፉት አመታት ባለስልጣናት በህግ ከለላ ባለሀብቱ ደግሞ የጫወታው ሜዳ አግኝተው በሽርክና ያልተገባ ጫወታ ሲጫወቱም ቆይተዋል። እንዲህ አይነቱ አካሄድ በተለይም ከምርጫ 97 ወዲህ በስፋት ሲከናወን እንደነበርና የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ቃል በቃል እንዲሉት እንደነበረው የፖለቲካ የበላይነትን ለማረጋገጥ የኢኮኖሚ የበላይነት የግድ ነው የሚለውን ማስታወሱ በቂ እንደሆነ ማስታውሰዋል። ፖለቲካ ማለት ኢኮኖሚያዊ ጥቅምን ማስጠበቂያ መንገድ ሲሆን ያንዱ መኖር የሌላኛውን መኖር ያረጋግጣል። በአገሪቷ የፖለቲካ የበላይነት ያላቸው አካላት ኢኮኖሚውንም እንደፈለጉ ሲቆጣጠሩትና ሲጋልቡት ተስተውሏል ያሉት አቶ ሰንሰገድ ባለፉት 2 አመታት ለውጥ መጣ ሲባል አስቀድመው የደነገጡት በዚህ ስርዓት ውስጥ ወይም ሽርክና ውስጥ የነበሩ ባለሀብቶች መሆናቸውን እነዚህ አካላት ደግሞ አዲሱ መንግስት የጨዋታው ሜዳ እየቀየረ ህጋዊ ያደረገው ስለሆነ እንዴት አድርገን እዚህ ስርዓት ውስጥ እንገባለን በማለት ተደናግጠው እንደነበር ማመልክተዋል። በተለይም ባስመጪዎች በውጭ ገቢ ንግድ በዶላር ምንዛሪና በመሳሰሉት ከፍተኛ መከዛከዝ ታይቷል። ምክንያቱ ደግሞ ስርዓቱን መሰረት ያደረገ ቢሆን ማንንም ይምጣማን ስርዓቱን ነው የሚያስከትለው። ላብነትም የአሜሪካን የፖለቲካ ስርዓት ብንመለከት ትራምፕ ቢነሳ አሜሪካ ምንም እንደማትሆን ኦባማም ሄዶ ምንም አልተፈጠረም ብለዋል። ነገር ግን የኢትዮጵያ ፖለቲካ ስርዓት ሰው ላይ የተገነባ በመሆኑ ሰውየው ሲወገድ ስርዓቱም አብሮ ይናወጣል። በዚህም ብዙ ድብልቅልቆችን ለማየት ይችላል ብለዋል። ተቋም የመገንባት ስራ ትልቅ ትኩረት ሊሰጠው እንደሚገባ ያመለከቱት አቶ ሰንሰገድ ተቋም ሲባል ህንጻው ሳይሆን ተቋሙ ስራውን ተግባራዊ የሚያደርግበት ስርዓት ማለት ነው። ሁሉም ነገር በህግና በስርዓት በመተግበር እየተካሄደ አገር መቆም ካለበት በህግና በስርዓት ሲሆን፣ ስለዚህም ተቋማት መገንባት ቅድሚያ ሊሰጠው የሚገባ አገራዊ አጀንዳ ሊሆን ይገባዋል። ሰዎች ማወቅ ያለባቸው ስርዓቱን እንጂ ግለሰቡን መሆን እንደሌለበትና ኢትዮጵያ ውስጥ ግን ለማወቅ ጥረት የሚደረገው ስርዓቱን ሳይሆን ግለሰቡን ነው ብለዋል። ለፖለቲካ ተብሎ ይሁን ለሌላ ሰዎች በተለያዩ ተቋማት ሲሾሙ ህግና ስርዓቱን ሊያስከትሉ የሚችሉ መሆን አለባቸው። ለዚህም እውቀትና ስርዓትን መሰረት ያደረገ ተቋም በመመስረት ትክክለኛውን ሰው በትክክለኛው ቦታ መሾሙ ተገቢ ነው ይላሉ። አሁን ያሉት መሪዎች ይህንን ውለታ ሊውሉልን እንደሚገባና ይህ ካልሆነ ግን አገሪቷ ተመሳሳይ አዙሪት ውስጥ መውደቋ የማይቀር ነው ሲሉ ስጋታቸውን አስቀምጠዋል። አገር በቀል የእደ ጥበብ ዘርፎች በስርዓተ ትምህርቱ ሊካተቱ እንደሆነ ተገለጠ። ለረጅም ዓመታት ተዘንግተው የቆዩት አገር በቀል እውቀትን መሰረት ያደረጉ የተለያዩ የእደ ጥበብ ዘርፎች በአገሪቱ የትምህርት ስርዓት ውስጥ ሊካተቱ እንደሆነ ተገልጿል። የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ምክትል ዋና ዳይሬክተር አቶ ሀብታሙ ክብረት እንደተናገሩት አገር በቀል እውቀትን መሰረት ያደረጉ የእደ ጥበብ ዘርፎች ተዘንግተው የቆዩና
ኢንዱስትሪዎችም ሆኑ ተቋማት ያላጠኑት ዘርፍ መሆኑን አስተውሰው ነገር ግን በአሁኑ ወቅት ተንተው በትምህርት ስርዓት ውስጥ እንዲካተቱ እየተሰራ ነው ብለዋል። አገር በቀል ዕውቀትን መሰረት ያደረጉት እንደ ሸክላ፣ ስጋጃ፣ ሸማ፣ ቀርከሃና የመሳሰሉ የደጥበብ ዘርፎችን የዩኒቨርሲቲ ተመራማሪዎች እያጠኑ በማቅረብ እየተወያዩባቸው መሆኑን ዳይሬክተሩ አመልክቷል። እነዚህን ጥናቶችም በስርዓተ ትምህርት ውስጥ በማካተት ከኢንዱስትሪዎች ጋር በመነጋገር ዘርፎቹን የስልጠና አካል ለማድረግ እየተሰራ መሆኑንም አስተዋቀዋል። አገር በቀል ዕውቀትን መሰረት ያደረጉት የደጥበብ ዘርፎች ሙሉ ለሙሉም ባይሆን በተወሰነ ደረጃ አጫጭር ስልጠናዎች የሚሰጥ መሆኑን የተቆሙት ዳይሬክተሩ በከታይ የ10 አመቱ መሪ የትምህርት እቅድ ውስጥም የደጥበብ ዘርፉ መካተቱንም ገልጸዋል። በደጥበብ ዘርፉ የሚካተቱት አገር በቀል ዕውቀቶችን በመለየት እነማንና ለምን አገር በቀል ተባሉ የሚሉ ጉዳዮችም እየተጠኑ መሆኑንም አስተዋቀዋል። ይህም ዋና ዓላማው ትምህርቱን ከተቻለ ከመዋለ ሕፃናት ጀምሮ በመነበኛነት በመስጠት ዘርፉን ለማሳደግና ለማሻሻል እንደሆነም ገልጸዋል። ዳይሬክተሩ የቴክኒክና ሙያ ትምህርትና ስልጠና ስርዓቱ የፖሊሲ ችግር የነበረበት መሆኑን ጠቅሰው በዚህም ዘርፉ ውጤታማ መሆን እንዳልቻለ፣ ለዚህም ደግሞ በአስረኛ ክፍል ውጤታቸው ወደ ዩኒቨርሲቲ መግባት ያልቻሉ ተማሪዎች ያለ ፍላጎታቸውና ያለምንም ቅድመ ዝግጅት ወደ ቴክኒክና ሙያ ትምህርትና ስልጠና እንዲገቡ መደረጋቸው ዘርፉ ውጤታማ ላለመሆኑ አንዱ ማሳያ እንደሆነ አስታውሰዋል። እነዚህንና መሰል ችግሮችን ለመፍታት ተማሪዎች ከታች ከመዋለ ሕፃናት ጀምሮ እስከ 8ኛ ክፍል ድረስ ከቀለም ትምህርት ጎን ለጎን እንደየፍላጎታቸውና እንደየዝንባሌያቸው አገር በቀል የዕደ ጥበብ ዘርፎችን በሚያካትተው የቴክኒክና ሙያ ትምህርትና ስልጠና ዘርፍ ይሰለጥናሉ ነው ያሉት። በዚህም ተማሪዎች በሚያመጡት ውጤት መሰረት ወደ ዩኒቨርሲቲ የሚገቡት ዩኒቨርሲቲ ሲገቡ፣ ዩኒቨርሲቲ መግባት ያልቻሉት ደግሞ ከታች ጀምሮ እንደየዝንባሌያቸው በቴክኒክና ሙያ በተካተቱ የዕደ ጥበብ ዘርፎች የሚሰለጥኑ መሆኑን አመልክተዋል። ከዚህ ቀደም እስከ ደረጃ 5 የነበረው የቴክኒክና ሙያ አሁን ላይ የፖሊሲ ለውጥ ተደርጎ እስከ ደረጃ 8 መድረሱን የተቆሙት ዳይሬክተሩ በከታይ ተማሪዎች ከታች ጀምረው ከቀለም ትምህርታቸው ጎን ለጎን እንደየዝንባሌያቸው የዕደ ጥበብ ዘርፎችን እንዲማሩ በስርዓተ ትምህርቱ የተካተተ በመሆኑ ይህም ዘርፉን ለማሻሻልና ውጤታማ ለማድረግ የሚያግዝ መሆኑንም አስተዋል።